እውነት ነው ወራሪው ከአማራ ህይወት መሬት ንብረትና ክብር እንጂ ሌላ ጠብ የለውም። ስናፍቅሽ አዲስ ለድሬቲዩብ ቢያንስ አብረን አንድ ሀገር በመኖራችን በአንድ ላይ የምስራቅ አፍሪካ ህዝብ በመባላችን ምድባችን የውላችንም የሰው ልጅ በመባሉ እናፍራለን። ሰው እንዴት በዚህ ደረጃ እጅግር የሌለው ይሆናል? ወራሪዋ በቀን 7 ጊዜ ከመታወጣው መግለጫ አንዱን አነበብኩት። መግለጫው አማራና ያማራን ህዝባዊ ኃይል ይማጸናል። ጉዳዩ እንግዲህ እንለፍበት መሆኑ ነው። የገረመኝ ግን ይሄንን ህዝብም ሆነ የኢትዮጵያን ህዝብ እንዴት ሞኝ አድርገው ቆጥረውታል። መግለጫው ከአማራ ጋር ጠብ የለኝም ይላል። እውነት ነው ወራሪዋ ከአማራ ህይወት ጋር እንጂ በግል ከአማራ ጋር ጠብ የላትም። ያማራን ነፍስ ማጥፋት ትፈልጋለች እንጂ አማራን አትጠላም። ከአማራ ንብረት ጋር እንጂ ከራሱ ከአማራ ጋር ምንም የላትም። ልትዘርፈው ስለምትፈልግ እንጂ አትጠላውም። እንዲህ አይነት ነው ክብሩ የሆነ ሐሳብ ሰምተንም አይተንም አናውቅም። እግራቸው በረገጠበት ቦታ ሁሉ በዚያ የሆነውን መከራ ስቃይና ሰቆቃ ያየነው የሰማነው በታሪክ አይደለም። ጭና የሆነው በአይናችን ነው። ማይካድራን አንብበን ወይም ፊልም አይተን አይደለም። አጋምሳ ስለሆነው ሰው ነግሮን አይደለም። እርግጥ ነው ድርጅቱ አስተዳደጓ ነው። ምላሷ ከረዘመ ብዙ ከቀባጠረች የውሸት አይነቷ ግራ ካጋባ የምትገባበት አጣ ለመሆኑ ብዙ ታሪክ እናውቃለን። ግን የትናንትናው መግለጫ እኛ ከአማራ ምንም ጉዳይ የለንም ሲል አሳቀኝ። ለነገሩ መግለጫ ማውጣቱና ለዘራፊ በየቀኑ መልስ መስጠቱ አንዳች ረብ የለውም እንጂ እኛም እኮ ከወራሪው የግል ጠብ የለንም። እየሆነ ያለነው ገዳይ እጣ ፈንታ እንዳይኖረው መሞት መርጠን ነው። ሌላ ማጀት ገብቶ እንዳያግዝ ለመጠበቅ ነው። ሀገር አጥፊ እንዲጠፋ ነው እንጂማ ወራሪዋን መሽጠላናት በህይወት መኖር የለባትም አለን እንጂ። ቢያንስ በአፋርና በአማራ ላይ ያንን ሁሉ ነገር ያደረገ አሁንም ብዙ ማድረግ ተመኝቶ እንቅልፍ አጥቶ በየመንደሩ የሚረግፍ ወራሪ እንዲህ ያለ መግለጫ ሲያወጣ አብረን ኖረናል። ነጥቀነውም ብንበላም አብረን በልተናል። ገድዮ ቢሆንም አብረን ለቅሶ ብለናል። ባል ብንነጥቅም ሰርግ ተካፍለናል ብሎ ለዚህ ህዝብ ማዘን የለበትም። ይሄ ህዝብ በሳቅ መሞት አለበት። በሰሩት የሚያፍረው አንሶ በመግለጫውም ይፈር። አሁን ኪሳራው ምንም ቢሆን ኢትዮጵያን ግን እንደምታሸንፍ አውቀዋል። ነገ የትም ሜዳ በገበሩት ህይወትና በሐሰት ባማለሉት የትግራይ ህዝብ ልጆቻችንስ የሚል ጥያቄ መግቢያ ያሳጣቸዋል። ለነገሩ ሰው እየማገዱ ያሉት አንድ በአንድ ወደ እሳቱ ገብተው እያለቁ ነው። ለምን እንዲያደረጋችሁ ቢባል መልስ የሚሰጥ አውራ እየጠፋ መሆኑን አይተናል። ግን ኢትዮጵያ ታሸንፋለች። ለጊዜው ግን በመግለጫ ብዛት አልቻለቻችሁም። በውሸት ደግሞ የዓለም ሀገራት ሁሉ ቢገጥሟችሁ አሸናፊ ናችሁ። በመግለጫችሁ ቀልድነት ግን ከማፈር ወደ መሳቅ ስላሸጋገራችሁን እናመሰግናለን። ድል ለኢትዮጵያ።